ስሪቲ እንግሊሽ ቲክቶክ እና የዩቲዩብ ቤተሰቦቼ የዛሬው ትምህርት ደግሞ በሚመለከት lesson 7 ትምህርት 7 read and study the following spelling words for their respective original sounds by using the Amharic sound script ይላል። ስፔሊንግ ወርድስ ማለት በኤቢሲዲ በስማቸው የተጻፉ ፊደላት ወደ ሳውንድ ተመሳሳይ ወደ ሳውንድ ወደሚያሳየው ስክሪፕት እንዴት እንደሚለወጡ የሚያሳይ ነው። ለምሳሌ ኤ እና ዋይ ነው። ይሄ ስሙ ነው፣ የኤቢሲዲ ስም ነው። ሲነበብ ግን ኤ ነው እንጂ ኤ ዋይ ተብሎ አይደለም። ስለዚህ ኤ ዋይ እንደ ኦሪጂናል ሳውንድ ድምፅን ለመወከል የሚወጡት ፊደሎች እነዚህ ናቸው። ይሄ ስፔሊንግ ወርድ ነው የሚባለው። ኤ ነው ዋይ ነው። ወደ ሳውንድም ለመሄድ ኦሪጂናል ሳውንዱን ይዞ ኤ ነው እንጂ አይ ተብሎ አይነበብም። ስለዚህ ኤ ነው። አማሪክ ስክሪፕት ሳውንዱ ኤ ብለን ነው የምናነባው። እንግሊሽ ኤግዛምፕል ሳውንድስ ዴይ ኤ ዋይ ኤ፣ ፕሌይ ኤ ዋይ ኤ፣ ትሬይ ኤ ዋይ። ስለዚህ ኤ የሚለውን ድምፅ ነው የሚይዙት እነዚህ ስፔሊንግ ወርድስ የተባሉት። ወደ ኦሪጂናል ሳውንዳቸው ጋር ሄደው ተጠቅጠው እነሱን በመምሰል ነው የሚነበቡት ማለት ነው። ቀጥሎ ያለው ኦ እና ዋይ ነው። ይሄም እንደዛው ኦሪጂናል ሳውንዱ ኦይ ነው። ከዚህ በፊት ተምረናል። ኦ እና አይ ነው ኦሪጂናል ሳውንድ። እንደሱ ነው የሚነበበው ኦ ዋይ እንጂ ኦ ዩ ብለን አይደለም። ኦይ እንደምንለው ለምሳሌ በፊት ኤ ዋይ ኤ እንዳልነው ሁሉ ዴይ፣ ፕሌይ፣ ትሬይ እንዳልነው ሁሉ ከዚህ በፊት ኤ የሚል ተምረናል። ቴል ጭራ፣ ቴል ኦፍ ካት ብለናል። ኔል ጥፍር ማለት ነው እና ኤ ነው። ከዚህ በፊት ኤ አይ እንደ ኤ ስናነብ እነዚህን ፊደላት ተምረን ነበር። እነዚህን ቃላት ልክ እንደነሱ ነው ኤ ዋይ የሚነበበው። ለዚህ ነው ቴል ዳል ዴይ፣ ፕሌይ፣ ኔል፣ ክሬይ እንደማለት ትራይ እንደምንለው ማለት ነው። ሁለተኛው ኦ ዋይ የምትባለውም ኦይ ነው። ከዚህ በፊት ተምረናል። ኦይል፣ ኮይል ብለን ተምረናል። በኦይ የሚጀምሩ ልክ ቦይም እንደዛው በኦይ ቦይ፣ ቶይ፣ ጆይ እንላለን። ልክ ኦይ ድምፅን ኦሪጂናል ድምፁን ይዞ የሚሄድ ማለት ነው ይሄ። ስለዚህ ላይት፣ ናይት፣ ፋይት የምንለው አይጂኤች የምትለው ሶስቱ ፊደላት ብቻ ናቸው። አይ፣ ል፣ አ፣ ት ላይት፣ ን፣ አይ፣ ት፣ ፍ፣ አይ፣ ት ብለን እነዚህም በአይ ቤት የወሰድናቸው ናቸው። ይሄ ደግሞ ኦ ነው። አሁን ሁለት አይነት ኦ ደብሊው ይላል። የመጀመሪያው ኦ ከዚህ በፊት እንደተማርነው ነው። አው ብለን የተማርነው አው፣ አውት፣ ሻውት ብለን እንደምንለው ነው። አሁን ኦዩ ኦ ደብሊው የሚነበበው።
ካው ነው እንጂ ኮው ብለን አናነብም። አው ነው። ካው፣ ሃው፣ ናው አው ነው። ልክ በፊት አውት ሻውት እንዳልነው ማለት ነው። ቀጥሎ ኦ ደብሊው ደግሞ ኦ ይሆናል። ኦ እና ኤ ሲመጣ ከዚህ በፊት ተምረናል። ቦት ብለናል፣ ኮት ብለናል፣ ጎት ብለናል። ኦ እና ኤ ባለባቸው ማለት ነው። ስለዚህ ኦ ደብሊው ሲመጣም ይሄንኑ የኦሪጂናል ድምፁን ይዞ ነው የሚነበበው እና ቦ ቀስት ነው። ትሮ መወርወር ነው። ዊንዶው መስኮት ነው። ኦ ነው። ቀጥሎ ዩአር እንደ እር ነው። እርን ከዚህ በፊት አይተነዋል። እር የሚለውን ደስተር፣ ፊንገር፣ ፕሌየር ኢአር የሚለው እር ነውና በተመሳሳይ በእነሱ ቤት ውስጥ ፈር ዩአር የሚለው እር ነው። ስለዚህ ፍር ፈር በእር እንደገና ተር እንላለን ማለት ነው። ቀጥሎ አይአር ነው። እሱም ደግሞ እር ነው። ልክ እንደዚህ እር ይሄኛውን እዚህ ይመጣና እር ያሰኘዋል። ምሳሌ በርድ ነው። አይአር ነው። እር በርድ፣ ሸርት፣ ደርት እያልን የምንሄደው ማለት ነው። ቀጥሎ ያለው ደግሞ ዋይ ብቻውን ከዚህ በፊት ብለን ተምረናል። ይህ ብለናል። የስ የሎ እንዳለው ማለት ነው። ስለዚህ ዋይ አሁን ይህ የሚለው ዋይ ወደ ኢ ነው ድምፁን ይዞ የሚሄደው። ለምሳሌ ኢን በሚመለከት ሃፒ፣ ሌዚ፣ ክሬዚ ስንል ዋይ ኢን ድምፅ ነው መጨረሻ ላይ የሚይዘው። እንደገና ዋይ ደግሞ ሌላ ድምፅ አለው። አይ ይሆናል። አይ ይሆናል። ኦሪጂናል ድምፁን ይዞ ይሄዳል ዋይ ብቻው። ክራይ አይ፣ ክር አይ፣ ድራይ፣ ሻይ፣ ፍላይ እያልን እንሄዳለን። ስለዚህ የዛሬዎቹ ትምህርቶች እነዚህ በጣም አስቸጋሪ ናቸው። ደጋግመን ለልጆቻችን ካላስተማርን፣ ደጋግመን ካላሳየናቸው፣ በትርፍ ሰዓታቸው እነዚህን ነገሮች ከፍተን ካሳየናቸው በቀላሉ እነዚህን ቃላት ደጋግመው ስላዩ በማናቸውም ቴክስት ውስጥ ወይም ምንባብ ውስጥ በሚያገኙ ጊዜ በቀላሉ ያነቧቸዋል። ሕጉን በቃላቸው መያዝ አስፈላጊ አይደለም። ለእኛ ክሊር እንዲሆን ግልጽ እንዲሆን ብዬ ነው እንደዚህ የማደርገው። ስለዚህ አይ የሚለው ቃል በተለይ 3 ጊዜ በ3 ሁኔታ የሚታይ ነው። አይ የሚለው ቃል አይ ለምሳሌ ታይ፣ ላይ፣ ዳይ ብለን ከዚህ በፊት ተምረናል። ላይት አሁን ዛሬ ያየ ነው። አይ ነው ያለው። ላይት፣ ናይት፣ ፋይት፣ ክራይ፣ ድራይ፣ ሻይ አይ ነው እና እነዚህን ነገሮች በሙሉ በቀላሉ ልጆች ደጋግመው ስናነብላቸውና ሲሰሙንም በትርፍ ሰዓታቸው ዩቲዩቡን ከፍተን ስናሳያቸው ደጋግመው ገና ሲያዩ በድግግም ራሳቸው እንትናቸው ውስጥ ይገባል፣ አእምሯቸው ውስጥ ማለት ነው። ስለዚህ እነዚህን የስፔሊንግ ወርዶች ደግሞ በፊት እንዳየነው ብሌንድድ ሳውንድ ማድረግ እንችላለን። አሁን እነሱን ደግሞ ብሌንድ እንዴት እንደምናደርግ በቀላሉ አሳያቸዋለሁ። ዴ የሚለው ኤ ነው ብለናልና ድ አንድ ድምፅ ነው። ድ ኤ ግን እራሱ ሁለቱ አንድ ድምፅ ስለሆነ ድ ኤ ነው 2። ፕሌይ የሚለውን ፕ አንድ ነው፣ ል አንድ ነው፣ ኤዋይ ደግሞ አንድ ነው። ስለዚህ 3 ነው። ትሪ የምንለው እንጀራ ዳቦ ማቅረቢያ ማለት ነው። እንግሊዘኛ የወሰድነው መሰለኝ ለገበታ። ት አንድ ድምፅ ነው። ርም አንድ ድምፅ ነው። ኤዋይም እንደዛ ብቻውን ነው። ትርኤ ስለሆነ ይሄም እንደዛው 3 ነው። ቀጥሎ ቦይ ነው። ብ ለብቻው፣ ኦይ ለብቻው 2 ድምፅ ነው።
ቶይ መጫወቻ አሻንጉሊት እንደማለት የልጆች መጫወቻ መኪና፣ አይሮፕላን ልጅ የሚጫወቱበት ማለት ነው። ቶይ ት አንድ ድምፅ ነው። ኦይ ሌላ ነው። ስለዚህ ይሄም ሁለት አለው። ጆይ ደስታ ነው። ስናጣ ሌላም ነገር እናመጣለን። ጆይ ደስታ እሱም እንደዛው ሁለት ነው። ኢ ቲ ሻይ ነው። ት ለብቻው ኢኤ ሁለት። ኢር ጆሮ እና ኤ አንድ ላይ አንድ ነው። ር ብዙ ጊዜ እነሱ ኢር ይላሉ እንጂ ኢር ብለው እንደኛ ርን አያጠብቁም። ኔሃው ሁለት እንላለን እኛ ወደ ራሳችን ነው። ዲክሽነሪን ብታሳዩ ይሄንን ቅንፍ ውስጥ ያስገባዋል። ለምንድነው ብትፈልግ ሳውንድ አድርገው እንደተመቸህ ነው ነገሩ። እንደ ኦሪጂናሊ ግን አነቡትም እነሱ። ልክ ካ እንደሚለው ካር ብሏል። ካ ኢት መብላት ነው። ኢና ኤ አንድ ነው። ት ለብቻው ነው። ቱ ነው። አይ ላይት የሚለው ነው። አይጂኤች ነው አይ። ስለዚህ ል አንድ ድምፅ ነው። አይጂኤች ሁለተኛ ድምፅ ነው። ት ለብቻው ነው። ል አይ ት ሶስት ነው። ናይትም እንደዛው ን አንድ ድምፅ ነው። አይጂኤች ሌላ ነው። ትም እንደዛው ኤም ሶስት ነው። ካው ክ ለብቻው ኦደብሊው ሁለተኛ ድምፅ። ሃው ህ አው ሃው ሁለት። ናው ን ለብቻው ኦደብሊው እሱም ሁለት ነው። ቀጥሎ ኦ ድራይ ድ ዋን ርን ለብቻው ዋን ለብቻው ስሪ ነው። ሻይ ሺ አንድ ነው። ይህ ለብቻው ሁለት ነው። ፍላይ ዝንብ ነው። ፍላይ ላይክ ምናምን እንደ ዝንብ። ፍላይ ፍ አንድ ድምፅ ነው። ል አንድ ድምፅ ነው። ፍላይ ይ ስሪ ነው። ይሄ ስለዚህ እነዚህ ነገሮች በተደጋጋሚ በእንደዚህ አይነት ለልጆቻችን ካላሳየን በስተቀር ይደነባበራሉ። እኛ በግድ ነው እንዴት እዚህ እንደደረሱ ራሴ ይገርመኛል በጣም። እና እንደዚህ አይተን ደጋግመን እነዚህ ለይተን ያወጣናቸው ለይተን ባዩ ቁጥር 2 3 4 ጊዜ እየደጋገሙ ሲያዩ ህግ ማጥናት አያስፈልጋቸውም። በቃ ሪድ የለው በቃ በማናቸው ፓሴጅ እና ቴክስት ውስጥ ሲያገኙ ማለት ነው። ስለዚህ የዛሬው ለሰን ይሄንን ይመስላል። ይሄን በሚመለከት ሰብስክራይብ አድርጉ ብያለሁ ባለፈው ጊዜ እና ይሄን አድርጋችሁ ይቀጥላል። ገና ብዙ ነው እንደዚህ የምንማረው። ቀላሉ እየቀለለ ይሄዳል ለህፃናቱና ለዛሬው ይበቃል። አመሰግናለሁ።